በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ የተወደዳችሁ የእግዚአብሔር ልጆች በአምላካችን በእግዚአብሔር ስም ሰላም ላችኋለሁ። እንደምን ከረማችሁ? ምስጋና የባሪ ብቸኛ ገንዘብ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን። የሁሉናት የሁሉም መቤት የሁሉ ፍቅረኛ እግዚአብሔርን ያህል ጌታ ወልዳ ያሰጠችን መቤታችን ምስጋና ይድረሳት። ቅዱስ መስቀሉ ምስጋና ይድረሰው። ቅዱሳን ሁሉ እግዚአብሔር ባከበራቸው ክብር መጠን የተመሰገኑ ይሁኑ። እንኳን አደረሳችሁ። እንግዲህ የዛሬ አገልግሎት የእርገት በዓል አገልግሎት ነው። በእርግጥ እርገት ከሶስት ቀን በፊት ሐሙስ የተከበረ ቢሆንም ግን የዛሬው ሰንበት እርገቱ የሚነገርበት፣ ስለ እርገቱ የሚሰበክበት፣ የሚዘመርበት፣ የሚቀደስበት አገልግሎቱ ሁሉ የጌታችንን እርገት የሚያወሳ፣ የሚናገር፣ የሚገልጽ ነው። ስንዷ መቤት ቤተክርስቲያናችን እንግዲህ የአምላኳን ልዕልናና ከፍታ ከአምላኳ ያለውን በረከት ለኛ ለልጆቿ ለትውልዱ እንዲህ እያደረገች መጥና ትሰጠናለች። የጸጋ ሁሉ አባት አምላካችን እግዚአብሔር በቤተክርስቲያን አድሮ የሚባርከን እሱ ሕይወታችን ስሙ የተመሰገነ ይሁን። ከአምስት ደቂቃ በፊት ቀጠሮ ነበረን። አምስቷ ደቂቃ ሞልታለች። በቀጥታ ወደ አገልግሎት ነው የምንሄደው። ይህ አገልግሎት እግዚአብሔር ፈቅዶ ወደ ላይቭ መጥቷል። በእርግጥ ቀደም ብሎ ይህንን መልእክት ለእናንተ መንገር ይገባል። ወደፊት እንግዲህ እየተሳሰብን በዚህ መልኩ እናደርጋለን። እናንተም ሼርን በማድረግ አገልግሎቱ ተደራሽ እንዲሆን ጥቅሙ ለሁላችን መባረክ እንዲሆን ያቅማችሁን ያህል እንድትተጉ መልእክቴን አስተላልፋለሁ። አምላካችን እግዚአብሔር በምትኖረን ትንሽ ደቂቃ ከኛ ጋር ሆኖ እንዲባርከን ቅዱስ ፈቃዱ ይሁንልን። በቀጥታ ወደ ዕለቱ ትምህርት አልፋለሁ። እንግዲህ እርገትን ስናስብ ከቅዱሳት መጻሕፍት ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ነቢያቱም እንዲሁም ደግሞ ነቢየ እግዚአብሔር ቅዱስ ዳዊት በዋናነት በወንጌልም ክብር ይግባውና ራሱ ጌታችን ሐዋርያትም ከጌታችን የተቀበሉትን ስለ እርገቱ ብዙ ተነግሯል። አሁን መነሻ የምናደርገው ወንጌላዊው ቅዱስ ማርቆስ ከጻፈው ላይ ነው የሚሆነው። ይሄውም የማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ አርገ ውስተ ሰማይ ወነበረ በየማነ እግዚአብሔር አቡሁ ይላል። አርገ ውስተ ሰማይ ወነበረ በየማነ እግዚአብሔር አቡሁ ይላል። ወደ ሰማይ አረገ በአባቱ በእግዚአብሔር ቀኝም ተቀመጠ ይላል። እንግዲህ ይህ የተነገረው በቀጥታ ክብር ይግባውና ለአምላካችን ለእግዚአብሔር ኢየሱስ ክርስቶስ ነው። ከሱ እርገት በፊት ጥቂት ሰዎች አርገዋል። እነ ኤልያስ፣ እነ ሄኖክ አርገዋል። ከሱም እርገት በኋላ ብዙ ቅዱሳን ተሰውረዋል። በእርግጥ ከሱ እርገት በኋላ እናታችን እመቤታችን ቅድስት ድንግል ማርያም አርጋለች። ከሱ በፊት ያረጉት ሄኖክና ኤልያስ በሱ ኃይልና ስልጣን ፈቃድ እንጂ በራሳቸው ኃይልና ስልጣን ፈቃድ አይደለም። እርግጥ ለማረግ የሚያበቃ ለእርገት የሚያደርስ ቅድስናና ንጽህና ወይም ደግሞ እግዚአብሔርን የመከተል እግዚአብሔርን የማምለክ ኃይል ስለነበራቸው ያንን ኃይል በእግዚአብሔር እገዛ በእነሱ ትጋት ያገኙት ኃይል ነው። ይሁንና የእነሱ እርገት በንጽህናና በቅድስና እግዚአብሔርን በመውደድ የተገኘ በእግዚአብሔር ፈቃድ የሆነ እንጂ በራሳቸው አልነበረም። ኤልያስ በሰረገላ አርጓል።
እግዚአብሔር ወልድ ስግው ቃል ኢየሱስ ክርስቶስ ግን በራሱ ስልጣን ነው ያደረገው። አምላክ ስለሆነ አሳራጊ አላስፈልገውም። አላዛርን አላዛር አላዛር ጻእማፋና ወደ ውጭና ብሎ ከመቃብር ቀስቅሶ ያስነሳው ጌታ ለራሱ ትንሳኤውን በራሱ ስልጣን ነው ያደረገው። ነብይ እግዚአብሔር ቅዱስ ዳዊት ወተንሳ እግዚአብሔር ከመዘነቃ እምንዋም ወከመሃያል ወዳገወይን የሰከረ ሰው እንቅልፉ ሲለቀው ድንገት ነቅቶ ብድግ ብሎ እንደሚነሳ ክርስቶስም አፈፍ ብሎ ተነሳ ብሎ በራሱ ስልጣን መነሳቱን እንደገለጸው ሁሉ ይሄኛውንም ምርገቱንም እንዲሁ ደግሞ አሁንም መዝሙር 45 ላይ አርገ እግዚአብሔር በይባቤ ወግዚነ በቃለ ቀርብ ዘምሩ ለአምላክነ ዘምሩ ብሎ ዘምሯል። እግዚአብሔር በመስጋና አረገ። ጌታችንም ድምፁ መልካም በሆነ ለመስጋና በሚቀርብ አገልግሎት ባለው መሳሪያ በዚያ ድምጽ እየተሰማ መላእክት ያሸበሽቡ አጅበው ተቀበሉት። ወሰወረት ደመና ደመና ሰወራ ተቀበለችው። ስለዚህ እግዚአብሔር ኢየሱስ ክርስቶስ በራሱ ስልጣን ማረጉን ቅዱሳት መጻሕፍት ከብሉይም ከሐዲስም ሐዋርያትም አይናቸው ሉቃስም እንደገለጸልን በሐዋርያት ሥራ ምዕራፍ 1ም ላይ ሉቃስ ምዕራፍ 24ም ላይ እንደ ምዕራፍ 24 ቁጥር 45 ላይ የሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ ወንጌላዊ ቅዱስ ሉቃስ የራሱንም ወንጌል የሐዋርያትንም ሥራ አስተባብሮ እሱን እና የጻፈው በሁለቱም ላይ የገለጸው ቃል በተለይ የሐዋርያት ሥራ ላይ በተለይ እዚህኛው ላይ እየባረካቸው ከነርሱ ተለየ አረገ ነው የሚለው ሉቃስ ወንጌሉ ላይ። የሐዋርያት ሥራ ላይ ግን አረገ እየባረካቸው አውጾሙ አፋ ውስተ ቢታንያ እስከ ቢታንያ ድረስ አወጣቸውና አንተ ሙሰነበሩ ሀገረ ኢየሩሳሌም እስከ ተለብሱ ኃይለ ማርያም እናንተ በኢየሩሳሌም ቆዩ ከላይ ከአርያም ኃይልን እስከምታገኙ ድረስ መንፈስ ቅዱስን እስክልክላችሁ ድረስ አብ የሚልክላችሁን አብ የሚሰጣችሁን መንፈስ ቅዱስን አጽናኙን እስክልክላችሁ ድረስ ቆዩ ብሎ ከነገራቸው በኋላ እየባረካቸው አረገ ብሎ ይገልጽና እንደገና ሐዋርያትም ትኩር ብለው ወደ ላይ ይመለከቱ ነበር ሰገዱለት ይላል። ከዚያ በኋላ ሁለት ሰዎች ታዩአቸው ይላል። ሰዎች ብሎ ገለጸው አመላእክት ሰው መስለው ስለሚገለጡ እርግጥ ነው መላእክት በመላእክትነታቸው በግርማ ሞገሳቸው ቢገለጡ ለሰው ልጅ የቱንም ያህል ቅድስና የቱንም ያህል ብቃት ቢኖረው ለማየት ይቸገራል። ከሐዋርያት ለየት ያለው ቅዱስ ዮሐንስ ወንጌላዊ መልአኩ በተገለጠለት ጊዜ ሰገደ ይላል። እንዳታደርገው ተጠንቀቅ ለአምላክ ስገድ እኔ እንደ ወንድሞች እግዚአብሔርን የማመልክ ነኝ አለው። የቅዱስ ዮሐንስ ክብሩ ላቅ ያለ ቢሆን መልአክ ሲገለጡ በርግጥ ይሰገዳል ብቻ ሳይሆን መፍገምገምም አለ። ምክንያቱም ክብራቸው ለልናቸው ለየት ያለ ስለሆነ ስጋ የለበሱ ስጋውያን ስላልሆኑ የኃጢአት ነገር ስለማይስማማቸው እርግጥ ከነሱ መካከለ አንዱ የሆነው መልአክ የነበረው የወደቀው ዲያብሎስ ኃጢአት ተስማምቶት ቢወድቅም ግን ስጋ መልበስ ስንፍናን ድካምን መብላት መጠጣት ከመብላት መጠጣት ጋር ተያይዞ ደግሞ መብላት መጠጣት ኃጢአትን ስለሚስብ የስጋ ድካም ኃይል አለው ስጋ። መላእክት ግን ይህ ድካም የለባቸውምና ኃይላቸው ከሰው ልጅ ኃይል የተነከረ በመሆኑ መላእክቱ የሰውን መልክ መስለው ወይም ሰውን መስለው ነው የሚገለጡትና ሁለት ሰዎች ብሎ ገለጸው። እነዚህ ሁለቱ መላእክት ለሐዋርያት ምን አሏቸው? እናንተ የገሊላ ሰዎች ኦ ሰባ ገሊላ ስለምን ወደ ላይ ትኩር ብላችሁ ትመለከታላችሁ? እንደዚህ አሁን ሲያርግ ያያችሁት ዋመይመስ እንደገና ደግሞ ይመጣል ብለው የምጻቱንም ነገር ነገሯቸው። የተወደዳችሁ ምእመናን የእግዚአብሔር ልጆች እንግዲህ ስለ ጌታችን እርገት እሱ ማስቀድሞ ለሐዋርያት እኔ በሄድ ይሻላችኋል፣ ሄጄ ስፍራ አዘጋጅላችኋለሁ፣ ወደዚያም ወስዳችኋለሁ፣ እኔ ካልሄድኩ አጽናኙ አይመጣም፣ አጽናኙ መንፈስ ቅዱስ ይመጣላችኋል፣ እሱ እንዲመጣ እኔ መሄድ አለብኝ ብሎ የአብን መጋቢነት የወልድንም መጋቢነት የመንፈስ ቅዱስንም መጋቢነት አንድነት በሶስትነት ሶስትነት በአንድነት እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ በስም በአካል በግብር ሶስት በባህሪ በህልውና በአገዛዝ አንድ የሆነ እግዚአብሔር ከብሉይ ኪዳን ጀምሮ መጋቤ ብሉይ የተባለ ቅዱስ ሚካኤልን ልኮ እስራኤልን ያጽናናቸው የነበረ አብ በአብ ውስጥ ደግሞ ህልው ሆኖ የሚኖር ወልድ በአብና በወልድም ህልው ሆኖ የሚኖር መንፈስ ቅዱስ በመንፈስ ቅዱስም እና በአብ ህልው ሆኖ የሚኖር ወልድ በመንፈስ ቅዱስና በአብ ህልው ሆኖ የሚኖር በመንፈስ ቅዱስና በወልድ ህልው ሆኖ የሚኖር አብ በአንድነታቸው
መከፋፈል በሶስትነታቸው መጠቅለል የሌለባቸው ወይም የሌለበት እግዚአብሔር አንድነቱ በአንድ ሶስትነቱን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው የሚኖር እግዚአብሔር እሱ ኢየሱስ ክርስቶስ እኔ ብቻዬን አይደለሁም አብ ከእኔ ጋር ነው እንደገና ደግሞ ፊልጶስም ጌታ ወይ አሬነሁ ለአብ ያክለን አብን አሳየንና ይበቃናል ብሎት በእውነት ግሩም ጥያቄ ነው ድንቅ ጥያቄ ነበር ህይወቱን መምህሩን ኢየሱስ ክርስቶስን ሁልጊዜ እያገኘው እየተባረከ አባቴ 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 ላከኝ ወደ አባቴ ሄዳለሁ ከአባቴ መጣው እያለ ሲናገር ይሰማል እሱ ደግ መምህር ከሆነ እሱ ቸር ጌታ ከሆነ እሱ እንዲህ ከሆነ አባቱስ እንዴት ይሆን ሊየው ወይም እንየው ማየት አለብን ብሎ ናፍቆ ነው እንናፍቃለን የእግዚአብሔር ልጆች የእግዚአብሔርን ጸጋ እንናፍቃለን ጠየቀው አብን አሳየን እባክህ አሬነሁ ለአብ ያክለን አብን ካሳየንማ አባትን ካሳየንማ ይበቃናል ሲለው ፊልጶስ እስካሁን ድረስ ከእናንተ ጋር ስኖር አታውቀኝም እኔና አብ አንድ ነን አለ ስለዚህ በአብ ህልውና ውስጥ ወልድ በወልድ ህልውና ውስጥ መንፈስ ቅዱስ በሶስቱም ውስጥ አንዱ በአንዱ አንዱን ሌላው ሳይጠቀልለ ወይም ጠቅልሎ ሳይሄድ በራሱ አካል እንዳለ ሌላውም አካል ላይ መገኘት ይህ ለስላሴ ብቻ የተቻለ ነገር ነውና አጽናኙን ልክላችኋለሁ አለ የአብም የአዳኝነት ስራ ወልድን በመላክ አጽናኙ የተባለው የመንፈስ ቅዱስም ደግሞ የአዳኝነቱም ስራ ክርስቶስ ካረገ በኋላ መጥቶ ለሐዋርያት በሚከተለው የምናየው በበዓለ ጰራቅሊጦስ የምንመለከተው መንፈስ ቅዱስ ወደ ዓለም መጥቶ ክርስቶስ ስለ ሶስት ነገር ይመጣል መንፈስ ቅዱስ ብሎ ስለሱ ማረግ ዓለምን ስለመውቀስ ስለጽድቅ ስለእውነት ስለነዚህ ነገሮች ሊመሰክር ስለሚመጣ መንፈስ ቅዱስ አብም ወልድን ሂድ ተሰቀል ተወለድ ተሰቀል አድን ዓለምን ብሎ እንደላከው በማዳኑ ስራ ውስጥ አብም ወልድም መንፈስ ቅዱስም እንደተሳተፉ ሲያጠይቅ አረገ ወይም ወነበረ በየማነ አቡ በአባቱ ቀኝ ተቀመጠ አለ አረገ ሲል ለጌታችን መጀመሪያም ወረደም ሰማያት ሲል እግዚአብሔር ከፍታ ቦታ ኖሮ ወደዚያ ሰው እንደሚወጣ ወደ ተራራ ወደ ዳገት ወደ ከፍታ እንደሚወጣ መውጣት ወረደም ሲል ደግሞ ሰው ወደ ቁልቁለት ቦታ ወደ ዝቅተኛ ቦታ ከተራራ እንደሚወርድ መውረድ ኖሮበት አይደለም ለእግዚአብሔር መውጣት የለበትም መውረድ የለበትም እርግጥ ነው ይህ አረገ የሚለው እርገት የሚያሳየው ከፍታን ነው ልልናን ነው ከዝቅተኛ ቦታ ወደ ከፍተኛ ቦታ መውጣትን ነው የቃሉ ትርጉም የሚያሳየው የጌታችን እርገት ላይ ስንመለከተው ግን ለኛ ለሰዎች እንደሚሆነው ያለ ማረግ አይደለም ከዝቅተኛ ቦታ ወደ ከፍተኛ ቦታ መሄድን አይደለም ከቦታ ወደ ቦታ መንቀሳቀስን አይደለም የሚያሳየው ምድር ነበረ ከምድር ወደ ሰማይ መሄዱን አይደለም የሚያሳየው እርግጥ ነው ለሐዋርያት በምድር ሆኖ ከነሱ ጋር እያዩት ወደ ሰማይ ሲሄድ አሳይቷቸዋል እንዲህ ተመልክተውታል እንዲህ የሆነበት ምክንያት ግን ተሰወረ እንጂ ጠፋ እንጂ መች ከአረገ እንዳይባል ወይም ደግሞ መለኮታዊ ባህሪን የተዋሃደ ያ ስጋ ወይም ደግሞ ስጋን የተዋሃደ ያ መለኮት አንድ እንደሆነ ከመቤታችን የተወለደው ስጋ ከትንሳኤ በኋላ ወይም ሲነሳ በመቃብር ትቶት ያን ስጋ እንዳልተነሳ ከመቃብርም በኋላ ያንኑ ስጋ ይዞት ወደ ላይ ማረጉን ማሳየቱ ይዞት ለዘላለም እንደሚኖር የሰው ልጅ አምላክ መሆኑን አምላክም ሰው መሆኑን ሰው አምላክ ሆነ አምላክ ሰው ሆነ የሚለውን የተዋህዶ ወይም የትስብእትን ስጋ የትስብእትን ስራ ተሰብአ ወተሰገ ሰው ሆነ ሰውነትን ገንዘብ አደረገ የሚለው ለመግለጽ ለማሳየት ነው እንጂ የጌታችን እርገት የተጀመረው አሁን ከትንሳኤው በኋላ አይደለም የጌታችን እርገት ስንል የትስብእት እርገት ወይም የስጋ የቃልን ቃል ከሰማያት መጥቶ ቃልን ከሰማያት መጣ በመቤታችን ማህፀን ሲያርግ ቅዱስ ገብርኤል ትጸንስ ይብሏት መቤታችን ስትጸንስ እርገት የተጀመረው ያን ጊዜ ነው ጌታችን ያረገው ያን ጊዜ ነው ጌታችን ስንል መለኮት መጥቶ በመቤታችን ማህፀን አድሮ ከመቤታችን ስጋ ተከፍሎ ከሰማይ የመጣው መለኮት ወይም ደግሞ እግዚአብሔር ሰውን ሲዋሃደው ያን ጊዜ የሰው አካል የመቤታችን አካል ፍጡር የነበረው ወይም ፍጡር የሚባለው ወይም አላዋቂ የነበረው ወይም አላዋቂ የሚባለው ወይም መዋቲ የነበረው ወይም መዋቲ የሚባለው ወይም ኃጢአት የሚስማማ ወይም ኃጢአተኛ ኃጥ የሚባለው ያ በተፈጥሮ እግዚአብሔር የፈጠረው ስጋ
የስጋ አካል ካላዋቂነት ወደ አዋቂነት ከደካማነት ወደ ብርቱነት ከጊዜያዊነት ወደ ዘላለማዊነት ከሰውነት ወደ አምላክነት ኃጢአተኛ የተባለው አዳም ኃጢአተኛ በተባለችው ሔዋንና በአዳም ውስጥ የተገኘች መቤታችን እሷ ግን ኃጢአት ሳይኖርባት ጥንተ አብሶ ሳይርፍባት አቀባን ከርሰማ መንፈስ ቅዱስ ከእናቷ ማህፀን ጀምሮ የጠበቃት ንጽህት ዘር ከመሰዶምም ኮነው ከመገሞራ እመሰልነ እግዚአብሔር ከያኪም መያትረፈለነ አንቺን ንጹህ ዘር ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆን ነበር ብሎ ነብይ እግዚአብሔር ቅዱስ ኢሳይያስ እንደተናገረ ንጽህቲቱን ዘር እግዚአብሔር አትሞ በንጽህና አስቀምጧት ከሷ ለአምላክነት የሚገባው ንጹህ ስጋ ወሰደ። ያ ከመቤታችን የተገኘው ስጋ ቀድሞ ግን ከሷ በፊት ግን እሱ ራሱ መለኮት መጥቶ ሰው ለመሆን የበቃበት ምክንያት ሰው የሆነበት ምክንያት የሰው ልጅ ኃጢአተኛ ስለነበረ ኃጢአተኛውን ሊያድን ነውና ስለዚህ ከመቤታችን ከመወለዱ አስቀድሞ መለኮት ወደ መቤታችን መጥቶ በቅዱስ ገብርኤል ቃል ተጸንሻለሽ ሲላት ከመቤታችን ሲጸነስ ነው ስጋ እርገት የጀመረው ማረክ ከፍ ማለት ነውና ስጋ ከሰውነት ወደ አምላክነት በአንድ ጊዜ ያረገ ከፍ አለ። ከፍጡርነት ወደ ፈጣሪነት ተሸጋገረ። ካላዋቂነት ወደ አዋቂነት ተለወጠ። ለዚህ ነው አይሁድ ሲከራከሩ ጌታችንን አንተ ከአብርሃም ትበልጣለህ ሲሉት እንቅድመ የተወለደ አብርሃም አለ እኮ አነ አብርሃም ሳይወለድ ነው ያለው አላቸው። እርግጥ ነው ለማመን የዘገዩ በመሆናቸው 50 ዓመት ያልሞላ አብርሃም ሳይወለድ አለው ትላለህ ብለው ቃሉን ባይቀበሉትም አብርሃም ሳይወለድ እኔ አለሁ ያለ ያ ከመቤታችን የተወለደ ስጋ ከመለኮት ጋር ስለተደመረ እርገት እዛ ጋር ስለተጀመረ አስቀድሞ የነበረውን ነገር ማወቅና መናገር ቻለ። ያ መለኮት የተዋሃደው ስጋ ወይም ቃል የተዋሃደው ስጋ ነው። ከመቤታችን ከተወለደ በኋላ የፍጥረት ነገር ፍጡር ነው የሚለው ቃል ለጌታችን ሎቱ ስብሐት አይነገርም። ግን እርገት የተጀመረው ያን ጊዜ ነው። ያን ጊዜ የጀመረውን እርገት እንደ አምላክነቱ የአምላክነቱን ስራ እየሰራ እንደ ሰውነቱ ደግሞ ደከመ፣ ተራበ፣ ተጠማ እየተባለ የሚፈጽመውን የማዳን ስራ ከፈጸመ በኋላ ከትንሳኤ በኋላ ይህንን እርገት ገልጾልናል ጌታችን አድርጓል። እንግዲህ ጌታችን በማድረጉ እኛ የምናገኘው ጥቅም እኛም እንደገና የምናርግ መሆኑን ያሳየናል። እኛም እንደገና እናርጋለን። እሱ ወነበረ አርገ በስብሐት ወነበረ በየማነ እግዚአብሔር አቡሁ በምስጋና አርጎ በአባቱ በእግዚአብሔር ቀኝ ተቀመጠ የተባለለት ኢየሱስ ክርስቶስ እኛም እንደገና እናርግና በሱ ቀኝ እንቀመጣለን። ቀኝ እንግዲህ ክብር ነው። ቀኝ ልልና ነው። ቀኝ ከፍታ ነው። ወንጌላዊ ቅዱስ ማቴዎስ ምዕራፍ 24 ላይ እንደጻፈው አመያቀውም አባጋ በየማኑ በጎችን ዋጣሌ በጸጋሙ በጎችን በቀኙ ያቆማቸዋል ፍየሎችን ደግሞ በግራው ያቆማቸዋል አለ። በግ የተባሉ ጻድቃን ናቸው፣ ፍየል የተባሉ ኃጥአን ናቸው። እግዚአብሔር ቀኝና ግራ ፊትና ኋላ የለውም። ዓለም አዚ ዓለም በእራሁ የተባለለት ዓለም በእጁ ያለች ናት። ለዚህ ነው ቅድም እሱ አረገ ሲባል ከቦታ ቦታ መሄድ አይደለም ያልነው። ምክንያቱም ዓለም በእጁ ከሆነች በእጁ በተጨበጠች ዓለም ወዴት ይሄዳል? ወዴት ዝቅ ይላል? ወዴት ስከፍ ይላል? ወረደ ዝቅ አለ ምንለውም ትትናውን ነው። ለእግዚአብሔር ሰው ከመሆን ሌላ ዝቅ ማለት መዋረድ የለምና የተዋረድነውን እኛን ከፍ ሊያደርገን ሊያከብረን ሰው ሆነ። እንደገና አረገ። ያንን ክብሩን ልልናውን መለኮታዊ ገንዘቡን ከአብ ጋር ያለውን ያንን ያዘ ስንል ነው። በእመቤታችን ማህፀን ውስጥ ሆኖ አምላካዊ ጠባዩን ከአብና ከመንፈስ ቅዱስ ጋር መመለኩን አልተወውም ነበር። ዝቅ አለ ስንል ትሁት ሆነ ማለት እንጂ አምላክነቱን ገንዘብ እንዳደረገ ነው። ለዚህ ነው እመቤታችን አጽነነት ውስጥ ምንድነው እመቤታችን ወደ ሆዷ ወይም ወደ ማህፀኗ ዘንበልትን ነበረ ወይም የመላእክትን ቅዳሴ የተሰማ ነበረ ማለት ቅዱሳኑ መጥተው ሰማይ ዳግሚት እመቤታችን ጽርሐ አርያም እየመሰለቻቸው ያመሰግኑ ስለነበረ በዛም በአርያምም አለ ሊቁ በአንቀጸ ብርሃን ድርሰቱም ወደ ሰማይ ቢወጡም በዚህ ያገኙት እንደገና ደግሞ ወደ ምድርም ቢወጡ ከእመቤታችን እቅፍ ላይ ያገኙት
ተደነቁና በእውነት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ በላይም ሲያገኙት በሰማያት ብለው አመሰገኑ በምድርም ሲያገኙት እንዲሁም ደግሞ ለሰው ልጆች በጎ ፈቃድ አደረገ ብለው አመሰገኑ ብሎ የገለጸው የተወደዳችሁ ምእመናን የእግዚአብሔር ልጆች የጌታችን እርገት ለኛ እርገት ወይም ደግሞ በቀኙ ለመቆማችን ለክብራችን አርአያ የሚሆን ያንን የሚገልጽልን ነው። ወደ ህይወታችን سنመለስ እግዚአብሔር እርገትን አደረገ ወይም አረገ እርገት ክብር ነው ለልና ነው ከፍታ ነው ብለናል። አሁን በክርስትናችን የደከመብንን ጠባይ በአገልግሎታችን አልጣጣም ያለብንን ነገር ጾምም ቢሆን ጸሎትም ቢሆን ስግደትም ቢሆን ምጽዋትም ቢሆን ፍቅረ ቢጽም ቢሆን አምልኮተ እግዚአብሔር የሚገለጥበት እግዚአብሔር ያዘዘው ማንኛውም ነገር ቢሆን የትኛው ነው ዝቅ ያለብኝ የትኛው ነው ከፍል አድርገው የሚገባኝ ትናንት ምን ነበር መንፈሳዊ አገልግሎቴ የትናንት ክርስቲያናዊ ጠባዬ ምን ይመስል ነበር ዛሬስ ምን ላይ ነው ያለው ነገስ እንዴት ሊሆን ይገባዋል በማለት ራሳችንን ልንፈትሽ ይገባል። ክብር ይግባውና ራሱ አምላካችን እግዚአብሔር ለቅዱስ ዮሐንስ ወንጌላዊ በራእይ በራድ ወይም ትኩስ ስላልሆንክ እንዲሁ ላርቅ ነው በራድ ወይም ትኩስ አልሆንክም እንደው ለብ ብቻ ስላልክ ብሎ ገልጾለታል። በዚሁ ለሰባቱ አብያተ ክርስቲያናት በላከው መልእክት ላይ አንዳንዶቹን ሲገስስ አንዳንዶቹን ደግሞ ሌላ ሸክም አልጭንባችሁም ያላችሁን ጠብቁ ይያለም ተናግሯቸዋል። እንግዲህ ክርስትና ሸክም አይደለም እግዚአብሔር እንድናመልከው ሲያዘን በማምለካችን እንድንባረክ ነው። ዓለም ሮጠን ሩጫችንን ልንጨርስ ወይም በመሮጣችን ጠብ የሚል ነገር አናይም። አዎ የሮጠ ይቀድማል የሰራ ያገኛል የተማረ ይበለጽጋል። እግዚአብሔር ወይም ክርስትና የትጋት እንጂ የስንፍና ምልክት አይደለም። ነገር ግን እግዚአብሔርን ሳይይዙ የሚሆነው ጉዞ ትርፉ ድካም ነው የሚሆነው። ክርስትና ቀስቅዞብን እግዚአብሔርን በማምለክ በኩል ያለው ድካም ያለው ጎንበስቀና ወርዶብን ዝቅ ብሎብን በዓለም ያለው ማንነታችን ከፍ ቢል እኛ ወደ ጉዳት ወይም ደግሞ ወደ ሞት ወይም ወደ ውርደት እየሄድን ስለሆነ ራሳችንን እናይገባል። ክርስቲያን በአለሙም በመንፈሳዊውም በመንፈሳዊነትም በአለማዊነትም ማለት በአለም ማለት መማሩ መለወጡ መስራቱ በመንፈሳዊነት መጾሙ መጸለዩ መስገዱ ሁለቱን አስተባብሮ የሚይዝ ነው። የወረደብኝ ዝቅ ያለብኝ አገልግሎቴ በክርስትናዬ የትኛው ነው ብለን ያንን መርጠን ያንን ልናጠነክረው ያንን ወደ እርገት ያንን ወደ ከፍታ ያንን ወደ ልልና ልናመጣው ይገባል። እንዲህ ካደረግን በትክክል እርገትን እናከብራለን። እንዲህ ካደረግን በትክክል ያረገው ጌታ የኢየሱስ ክርስቶስ ልጆች መሆናችንን እናስመሰክራለን። ያ ሳይሆን ቀርቶ ግን እንዲሁ በዓሉ ሲመጣ ብቻ የምናከብር ከሆነ እርገትን አክባሪዎች ሳንሆን ቀንቆጣሪዎች ነው የምንሆነው። እንዲህ እንዳይሆንብን አምላካችን እግዚአብሔር በቸርነቱ ቅዱሳን ሐዋርያትን በማረጉ ጊዜ እንደባረካቸው ከማረጉም አስቀድሞ የነቢያትንና የሙሴን ቃል ባለማስተዋላቸው የልባቸውን ድንዛዜ ገስጾ እንደመከራቸው እንጀራንም አድንም ቆርሶ ሲሰጣቸው አይናቸው እንደበራ ዛሬም ድንዛዜ ለምታስቸግረን ድካም ለሚስማማለው ሁላችን ለሐዋርያት ተገልጾ እንደባረካቸው እንዲባርከን እንዲቀሰቅሰን እንዲያነቃን እንዲያተጋን እሱን ልንማጸነው ይገባል። ቅዱሳኑን መማጸኛ እናቱንም መማጸኛ አድርጎ ሰጥቶናልና ቅዱሳኑን በመጠጋት እናቱንም በቤታችንን በመማጸን የሱን ቸርነት እንድናገኝ ልንተጋ ያስፈልጋል። የእርገቱ ባለቤት እንዲህ ያርግ እንዳያችሁ ዳግም ይመጣል ብለው መላእክት ለሐዋርያት እንደነገሯቸው እንደገና ደግሞ ይመጣል እንደገና ይመጣል። ትናንት እንደመጣው ያልሆነ መምጣት በግርማ መለኮት ይመጣል። እግዚአብሔር ሰጋደ ይመጽ ወአምላክነ ይያረም እሳት ይነድድ ቅድሜው በፊቱ እሳት እየነደደ ይመጣልና በፊቱ እሳት ሲነድ ከእሳቱ ወላፈን ለማምለጥ የሥራ ጊዜ አሁን ነው። እሳት ፍርዱ ነው። በአይነ ሥጋ የምንመለከተው በዚህ ዓለም ያለው ይሄ ተፈጥሮአዊ ጠባይ ያለው የማቃጠል ስሜት ያለው ጠባይ ያለው ይሄ እሳት እሱን አይደለም በፊቱ የሚነደው ፍርዱ ነው። ቃሉ ነው አሁን ያስተማረው ቃሉ አሁን የተናገረው ቃሉ በሁላችን ልብ ላይ ያለው ቃሉ ካልተሰራ በኋላ እሳት እንክርዳድን እሳት ምርትን እንደሚለይ
እሳት ጥሬውን ከብስል እንደሚለይ እሳት እንደሚያቃጥል እሳት ስራው ማቃጠል መለየት ነውና ስለዚህ ያ የእግዚአብሔር ቃል እሳት ሆኖ በግራንዳ ያቆመን በቀኝ እንድንቆም የትጋት ጊዜ አሁን ነው የርገቱ ባለቤት አምላካችን እግዚአብሔር በርገቱ ሐዋርያትን እንደባረከ በቸርነት ሁላችንን የሚባርከን የርገቱ ጌታ የርገቱን ባልስና ክብር በልቡናችን ንስሐ ካለ መግባት የደነዘዘ ማንነታችን ተከስክሶ ንስሐ ወደ መግባት እርገት በንስሐ ህይወት ውስጥ ያለን ደግሞ ቅዱስ ሥጋውና ክቡር ደሙን የመቀበል እርገት በሥጋውና በደሙ ያለን ደግሞ ሥጋውና ደሙን ያላግባቡ እንዳንቀበለው በአግባቡ የመጽናትና የመበርታትን እርገት እግዚአብሔር እንዲሰጠን ያለ እርሱ ፈቃድ በራሳችን አንችልምና ይህንን እንዲያደርግልን ቅዱስ ፈቃዱ ይሁንልን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን።